ሰላም ጤናስተለኝ ውድና የተወደዳችሁ አድማጮቼ ይህን ድምጽ ምሰሙና ቪዲዮነ የምትመለከቱልኝ ሰላማችሁ ብዝት ዝት ይበላችሁ እያልኩኝ ይሄ ከፍለፊታችሁ የምታዩትን ፍትፍት እንዴት አድርገን እንደምንፈተፍት አብረን እናያለን ክቡራን የተሰቦች በጣም ቀለል ያለ ምግብ ነው በተለይ ጾም ላይ ላላችሁ ለሙስሊም እህቶቼ እና ወንድሞቼ በጣም ደስ የሚል ምግብ ነው በተለይ ተጾሞ ተውሎ ይሄ ሲበላ ቀለል ያለ ስለሆነ በእኛ በኢትዮጵያውያኖች ይሄ ፍትፍት በጣም የተወደደ እና የተለመደ ነው በዚህ አጋጣሚ መግለጽ የምፈልገው የሌላ ሃይማኖት ተከታዮች የሆናችሁት ወትትም በጾም ጊዜ ሳይሆን በሌላ ጊዜ ምክንያቱም ይሄ ወተት ነገር ስላለው በተለይ በክርስትና ሃይማኖት አብራችሁን ቆዩ እያልኩኝ በመጀመሪያ የሚያስፈልጉኝን ነገሮች ከፍለፊት አቅርብ ያለው መፍጫ ያስፈልገኛል እንደምታዩት የድንብል ቅጠል አለኝ የድንብል ቅጠሉን ቅጠሉን ብቻ ለመለየት ሞክራለው እንደዚህ ለየውና ከዛ በኋላ አጥቤው ያው በመጨረሻ እንጨምረዋለን ማለት ነው እዚህ ላይ አንድ አራት የሚሆን ነጭ ሽንኩርትና እንዲሁም ቃሪያ አድርጌበታለሁ እኛ ብዙ እንዲያቃጥል ስላልፈለግን አነስ ያለ ቃሪያ ነው ቀጠል እንዲያደረግ በደንብ እንዲያቃጥላችሁ ከፈለጋችሁ ደግሞ ጨመር አድርጉበት ትንሽዬ ጨው ትንሽዬ ደግሞ ቆንዶ በርበር የጨመርኩበት በመጨረሻ የተፈጨው ላይ ያው ይሄ የድንበላል ቅጠሉ ብዙ እንዲፈጭ ስለማይፈለግ ከላይ ነው የጨመርኩት በዚህ አጋጣሚ ሙቀጫ ያላችሁ በሙቀጫ ብሰሩት ደግሞ የተሻለ ነው በጣም ቆንጆ ይወጣላቸዋል ለፍጥነቱ ግን ይሄ ቆንጆ ነው ግን በሙቀጫ ሲሆን ደግሞ የተሻለ እንደሚሆን እርግጠኛ ኔ ምክንያቱ በሙቀጫ ስለምንሰራኛ ማለት ነው አሁን ግን ለፍጥነቱ ፈልጌው ነው እኔ እንደዚህ ያረኩት እንዲህ በደንብ ከፈጨውት በኋላ በጣም እንትኑ መድቀቅ የለበትም የድንብላል ቀጠሉ ማለት በዚህ በመፍጫ ስንፈጨው ውሃውን ያወጣውና ሁሉ ነገሩን ይቀይርብኛል ለዛ ነው በሙቀጫ እንጠቀምለው አሁን እንደዚህ ካረግን በኋላ መፈተፍትበት ንጹህ ሳህን ላይ ያለው ከዛ ጨው አደረኩበት ከዛ ደግሞ እርጎን ጨመርኩበት እርጎ ያስፈልገኛል እርጎ በተለይ ሀገራችን ከሆነ ምቱት እንዲበተን ማለት ነው እንደዚህ የተደባለቀ መሆን አለበት ከዛ ይሄንን እንጀራ እፈተፍታለሁ በዚህ አጋጣሚ መግለጽ የምፈልገው ይሄንን እንጀራ ከዚህ በፊት አሳይቼ ያለው ገብታችሁ ይዩልኝና ጋግራችሁ በተለይ በጠለቤት የምትኖሩ እንጀራ የሚናፍቃችሁ እንድትበሉ ጋብዣችኋለሁ ምክንያቱም እንጀራው ብዙም ፕሮሰስ ብዙም አያስፈልገውም ቀለል ባለመልኩ ነው ያሳየዋችሁ ገብታችሁ እዩና እንድትበሉልኝ ጋብዣችኋለሁ ትንሽ እንጀራው ትኩስ ስለሆነ ለእኔ ብዙም አልተመቸኝም ይህን ፍትፍት ለመስራት ስትፈልጉ እንጀራው በረድ ቤል የተሻለ ና ውጤታማ ይሆናል ማለት ነው እና ለዛሬ ግን ይሄ ትኩስ ነው እንጀራው ለዛ ነው ብዙም አልተመቸኝም ግን ያው ግዴታ መብላት ስላለብን ፈትፍቸዋለው እንደምታዩት ያው እንደዚህ አድርጌ እየፈተፈትኩት ነው የምገኘው ከዚህ ወዲያ ጣሙ ለነግራቹ አልችልም በጣም ነው የሚጣፍጠው በሌላ ጊዜ ደግሞ የሌላኛው አሰራር ፍትፍት በብዙ አይነት ይሰራል ይዤላችሁ ቀርባለው ከጎን የሆናችሁ ስታበረታቱኝ የነበራችሁና እንዲሁም ላይክ እና ሼር እያደረጋችሁ በብዙ መንገድ አብራችሁ ይለነበራችሁላ በዚህ አጋጣሚ ምስጋና ከለበኑ እያልኩኝ ክብራን ኢትዮጵያውያን ላይክ ላይክእና ሼር ይገባኛል ይሄ ሁሉ ተሰርቶ መችስ ለአንድ ላይ ካትከለክሉኝም ሰላም ቆዩልኝ